ጥምቀት ዋናው ዓላማ መንጻት ወይም ማንጻት ስለሆነ ከርኩስ ነገር የተነካካ ሁሉ በጥምቀት ይነጻ ነበር። ይህም ድርጊት ነፍሳትን ከፍዳ ኃጢአት ለሚያነጻው ጥምቀተ ክርስቶስ ተቋሚ ማሳያ ነበር። ይህም ማለት የዘመነ ብሉይ ጥምቀት ሰው ከፍዳ ኃጢአት የሚነጻው በጥምቀተ ክርስቶስ እንደሆነ የሚያስገነዝብ ተቋሚ ትምህርትና ድርጊት ነበር ማለት ነው። በዘመነ ብሉይና በዘመነ ሐዲስ መካከል እንደ መሸጋገሪያ ድልድይ ሆኖ እንዲያስተምርና እንዲያጠምቅ በእግዚአብሔር ልዩ ጥሪና ትእዛዝ የተላከው ዮሐንስም የጥምቀትን ዓላማ በሁለት አበይት ርዕሶች አጠቃሎ ገልጿል። እሱም ንስሐና ጥምቀት እነሱም ንስሐና ጥምቀት ናቸው። በደ ዮሐንስ ተጠምቀ እንግዲህ እግዚአብሔር እስከዚህ ድረስ ደርሶ ድርሻውን እየፈጸመ በማጥመቅ እያነጻ ለመንግስቱ እያበቃ እንደሆነ የሚታይ ሐቅ ነው። በዓለማችን ውስጥ በየቀኑ ቢያንስ በመቶ ሺዎች የሚቆጠሩ ሰዎች በጥምቀት እያነጻ እየተቀበለ ነው። እኛስ በዚያው ልክ አምነን ንስሐ እንገባለን ወይ ነው ጥያቄው። ይህንን ጥያቄ በዛሬው ዕለት ሁላችንም መመለስ አለብን። ብዙዎቻችን እስካሁን ንስሐ እንዳልገባን ህሊናችን ያውቅብናል ወይም ይመሰክርብናል። ንስሐ ብንገባ ኖሮ አሁን እየሆነ ያለው ሁሉ አይሆንም ነበር። ምን እየሆነ እንዳለን ለእናንተ ማስረዳት ለቀባሪ ማርዳት ይሆናል። የተከበራችሁ የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናን፣ እኛን የላከ እግዚአብሔርም ሆነ ከሱ የተላከን እኛ ለሰው ልጆች ሁሉ የምናስተላልፈው መልእክት ንስሐ ግቡ የሚል ነው። በእውነት ንስሐ ከገባን ጠቡ፣ ግድያው፣ ዘረፋው፣ መለያየቱ ይቆማል። በምትኩ ደግሞ ፍቅር፣ አንድነት እና ወንድማማችነት ይሰፍናል። ይሄ ትልቅ ሀብት ነው። በኢትዮጵያ ደግሞ ልዩ ነው። ሌላ ሀገር እንደዚህ በዚህ መልክ በዚህ ስነ ስርዓት ሄደን አናገኘውም። ኢትዮጵያውያን ካልሆኑ በስተቀር በውጭ ሀገር የሚኖሩ ኢትዮጵያውያን ካልሆኑ በስተቀር በዚህ መልክ የሚያከብር ሌላ አካል የለም። ለዚህ ነው ልዩ አገር በቀል ሀብት ነው የምንለው። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን ትውፊት ይህንን ባህላዊና ታሪካዊ ይዘት ያለውን በዓል አቆይቶ እዚህ ስላደረሰ ምስጋና ይገባቸዋል።
አሁንም እንዳይበረዝ እንዳይከለስ ሌሎች ጥፋቶች እንዳይከሰቱ መከላከል ይገባቸዋል ብለን መልእክት ማስተላለፍ እንፈልጋለን። ጥምቀትን በመሰሉ ሃይማኖታዊም ሆነ ባህላዊ ሁነቶች በሚከበሩ ጊዜ በአገራችን ልዩ ልዩ ክፍሎች በጋራና በመደጋገፍ የማክበር ባህላዊ እሴታችን እንደተጠበቀ ይታወቃል። ፈጣሪን ማመስገንና በእርሱ በረከትን ለመቀበል ዝግጅትም ይደረግበታል። ስለሆነም ፈጣሪ ያለ ፍቅር አይገኝምና ፍቅርን አስቀድመን አንዳችን ለሌላችን ዘብ በመቆም እየተደጋገፍን የፍቅራችንን መልካም መዓዛ ለተከታይ ትውልድ ማድረስ ይጠበቅብናል። ቱባ መንፈሳዊና ባህላዊ ሴቶቻችንን ጎብኚዎች ወደ አገራችን መተው በህብረ ባህል ያሸበረቀ ህዝባችንን በአደባባይ ወጥቶ በፍቅርና በሰላም ተሳስሮ በዓላቱን ሲያከብር ሲመለከቱ እንደ ትንግርት ያዩታል። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆን እንቤዛ ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል አደረሳችሁ እያልን የጥምቀት በዓል በስፋት የሚከበርበት ጃንሜዳ ነው የተገኘነው። ከዚህ ከጃንሜዳ በዓሉ በምን መልኩ እንደተከበረና በዓሉን ሲያከብሩ ካገኘናቸው ምእመናን ጋር ያደረግነውን ቆይታ ተከታትለን እንመለስ። ያሁኑ የ2016 የጥምቀት በዓል እጅግ ደስ የሚልና የተረጋጋ በጣም አየሩም አሁን ያለው አየር ጥሩ ነው። እኛም በከፍተኛ ደስታ እናንተን በዓላችንን እየተከታተልን እኔ እንደውም አሁን ማለት ያው ሸምግል ያሉ ልበል ጎረምሳ ያለና ልጅ ያለው እዚሁ ነበር የምናድረው። ሶስቱንም ቀን ከተራውንም የሚቀጥለውንም እዚሁ ነበር። የተለያየ ጭፈራ አለ፣ ዝግጅት አለ። በቃ እኔ አሁን ወደ 50ዎቹ ይልደርስ ነው። እዚሁ ነው በቃ ምናሳልፈ የነበረው። አሁንም ካደኩ በኋላ ያው ያሷ ባለቤቴ ነች። አሁን ደግሞ ከሷ ጋር ወደ 12 አመት ተከታታይ እዚሁ እናከብራለን። አዎ ያን ጊዜ እንግዲህ የልጅነቱ ስሜት ብዙም የሃይማኖታዊውን ትርጉም ሳይገባን በጨዋታና በመራጨቱ እና እንደዚሁ ደግሞ በመዝሙሮች እና በዘፈኖች ነበር ምናሳልፈው። አሁን ደግሞ በተረጋጋ ሁኔታ ያው እንግዲህ በዓሉን እናከብራለን። ከልጅ አባ ጋር የተገናኘሁበት እዚህ ሳሻል ሜዳ ነው። 20 አመት በላይ አሳልፈናል አንድ ላይ። ሁለት ልጆችን አፍርተናል። አዎ የዛሬ 20 ምናምን አመት ነው ያው የተገናኘነው። ሎሚ ወርወራ ላይ ነው የተገናኘነው ያለን። እስካሁን እንግዲህ የሁለት ልጆች አባት ነኝ። ያው እዚህ ደርሰናል። እንግዲህ ከዚህ ለሁለት ጊዜ ነው አሁን ሁለተኛ አመት ነው እየከበርኩ ያለሁት። በጣም ደስ በሚል ሁኔታ ነው። የበዓሉ ድባብ በጣም ደስ ይላል እና በቃ በጣም በሚገርም ሁኔታ ነው በቃ የበዓሉ ሁኔታው በጣም ደስ በሚል ነው እያከበርን ያለ ነው እና በቃ ኢትዮጵያዊነታችን እንደዚሁም ደግሞ በጣም በቃ ውበቱ ድባቡ በጣም ይማርካል። ብቻ ግን ደስ ብሎኛል። የመጣሁት ከአሜሪካ ነው፣ ኦርላንዶ ፍሎሪዳ። ለመጀመሪያ ጊዜ ጃንሜዳ ጥምቀትን ያከበርኩ ነው ዛሬ። አዎ በጣም የሚገርመው ያው ትህትና ነው። መጀመሪያ ትህትና ምግባር ነው ለሰው ልጅ የሚያስፈልገው። ኢየሱስም ይሄንን ነው እየተመላለሰ ሲያስተምረን የነበረው። ዝቅ ብሎ ከማንም በታች ራሱን አድርጎ
በሆሳናም ደግሞ ባህያ እንት ነው ባህያ ነው ተጭኖ ወደ ዘይገበይ ተተናውን የሚያሳይ ነው ሁላችንም ተተናና ፍቅር ሰላም ቢኖረን እንደዚህ አንተን ሰላም ይህወት ይኖረናል ይያስባለው ስለዚህ ክርስቶስን መምሰል ማለት በተተናም በመግባርም እሱ መምሰል ነው ጥምቀት ማገልገል ከሌሎቹ የሚለየው ይሄ አደባባይ ይበል አንደኛ አደባባይ ይበል ነው እና ድካሙ ራሱ ድካም አይመስልም ለምን የጥምቀት ባል በጣም ግሩም ነው ደስ ይላል አው በጥምቀት ጊዜ ማገልገል የሚፈጠረው ከሌሎቹ የተለየ ስሜት አለ ይሄም የሆነበት ምክንያት ምንድነው አንደኛ ከተለያዩ ደብራት የሚመጡ ብዙ ታቦቶች ብዙ አገልጋዮች አንድ ላይ ሆነን እናገለግልበት ነው በደብራችን ሲሆን ግን ያው እንተዋወቃለን ከዛው እጪ እነዚህ ረጅም የሆነ አገልግሎት የለንም ማለት ከደብራችን እስከዚህ እስከምንመጣ ድረስ ያለው ረጅም አገልግሎት ነው ረጅም ዝማሬ አለ ድካም አለ ግን በዛ ውስጥ ሆነን ድካሙ እስከማይሰማን ድረስ ያለ ትልቅ ደስታ አለ ማለት ነው መጣውኝ ባለፈው አመት ከብዙ ሺ የሚሆኑ እስራኤላውያን ነጮችም የኢትዮጵያ ተወለዱትም እነሱም ወደዚህ የመጡበትና ይሄንን የሚናፈቅ ባህል ነው በዚህ መልኩ ነው የሚገልጸው የጥምቀትን ባህል እስራኤላውያን ወደ ኢትዮጵያ መጣው በጥምቀትም ላይ እንዲሳተፉ ሌሎችንም የጎብኚ መዳረሻዎችን እንዲጎበኙ የናንተ ኤምባሲ ጥረት ያደርጋል ብዬ አስባለሁ ከዚህ አንፃር ምታረጓቸው እንቅስቃሴዎች አዎ ትክክል እንዲያውም አሁን እንደ ምሳሌ አርጌ መጥቀሰው ባለፈው ሁለት ሳምንት ብፁዕ አቡነ አብርሃም እሳቸው የእሳቸውን ልዑካን ቡድን ይዘው እስራኤላውን በጦርነት ያለች ያም ቢሆን እንኳን እሳቸው ሄደው ከቱሪዝም ሚኒስተር ጋር ከእስራኤል ትልልቅ ባለስልጣን ጋር አብረው ተገናኝተው ብዙ ተዋይተው ይሄንን የቱሪዝሙን የማጠናከር ከዚህም ወደዛ እንዲሄዱ ከዛም ወደዚህ እንዲመጡ ይሄንን የሁለቱን ሺ ዘመን አብሮ የኖረ ግንኙነት ያጠናከርነ እየሰራነ እንገኛለን የመስረታ በዓሉን ያከበረው ገነተ ኢየሱስ ገነተ ማርያም ደብር የዘንድሮ የጥምቀት በዓል አዘጋጅን በመሆን እዚህ ጃንሜዳ የተለያዩ መርሃ ግብሮችን አቅርቧል እኛም የደብሩን 100ኛ ዓመት የመስረታ በዓልንና የጥምቀት በዓል አከባበሩን አስመልክቶ ከደብሩ አስተዳዳሪዎች ጋር ቆይታ አድርገን ነበር እንግዲህ ለዚህ በዓል መሊቃውንቱ አደባባይ ወጣ የአደባባይ በዓላችን ስለሆነ ልዩ ልዩ ዝግጅት አድርገዋል ስልጣና ራሳቸውን አብቅተዋል ቃለ እግዚአብሔርን በአንድ ድምጽ በአንድ ባህል እንዲያከናውኑ ከፍተኛ ጥራት አድርገው በ100ኛ አመቱ ጋር አያይዘው ከአምስት ወር ጊዜ ያላነሰ ጊዜ ለ100ኛ አመቱ አገልግለዋል ማነው አድርገዋል ከዚሁም ጋር አያይዘው የጥምቀቱንም አድርገዋል ለዚህ ለ100ኛ አመት ከፍተኛ ዝግጅት ያደረግነው የጥቅምት 5 ቀን 2015 አመተ ምህረት በአካባቢ ያሉ ታዋቂ ሰዎች ባለሀብቶችን ታማኝ የሆኑ ሰዎችን በኮሚቴነት አቋቁመን አሁን እንደምታዩ ለዚህ ለስራ ውጤት ደርሷል በአሜሪካንም በውስጥም በተለያዩ ዓለማት ኮሚቴ ተቋቁሞ እንደዚህ ለውጤት እንዲደርስ ያደረጉት አብዛኛው የገነተ ኢየሱስ ገነተ ማርያም አካባቢ ተወላጆች መላው የኦርቶዶክስ እምነት ተከታይ እንደ አቅሙ ሁሉም እንደየችሎታው የተሻለውን ያላደርጎ እንደዚህ ያማረ የምታዩት ሁሉንም የሚያስደስት በዓል አሳልፈናል አሁንም እዚህ ደርሰናል እንግዲህ ለመላው ኢትዮጵያውያን ክርስቲያኖች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት ወዳለሁ እንግዲህ ለመላው ኢትዮጵያ ህዝብ ጌታችን የመድኃኒታችን ኢየሱስ ክርስቶስን የጥምቀት በዓል ክብረ በዓል እንኳን አደረሳችሁ ላለሁ እንደዚሁም ለወዳጅ ዘመዶቼ ለቤተሰቦቼ እንደዚሁም በአጠቃላይ እንኳን አደረሳችሁ ላለሁ ለሀገራችንም ደግሞ ሰላምን ይስጥልን ላለሁ
እንኳን አደረሳችሁ ማለትቸው ለጓደኞቼ ለቤተሰቦቼና ለመላው ለኢትዮጵያ ህዝብ እንኳን አደረሳችሁ ማለት ፈልጋለሁ። መልካም ባል ለመላው ቤተሰቤ ለውዷ ባለቤቴ ራሄል እንኳን አደረሰሽ ለጥምቀት በዓል እና ለጓደኞቼና ለቤተሰቦቼ ለሞላው ኢትዮጵያ እንኳን አደረሳችሁ እላለሁ። በመጀመሪያ ለቀጮኔ ደብረ ሰላም መድኃኔዓለም ወደብረ ትጓን ቅዱስ ገብርኤል አገልጋዮች እንዲሁም ለሰንበት ተማሪዎችና ለመላ ኢትዮጵያ ህዝብ ከዚህም በተጨማሪ በተለያዩ አህጉራት ዓለም ያሉ እዚህ መምጣት እየፈለጉ መምጣት ያልቻሉ የተለያዩ ክርስቲያኖች አሉና ለነሱ እንኳን አደረሳችሁ ማለት ፈልጋለሁ።